ስለ ዘፈን መስራ ረካ ወራን ያንተው አለቃ ጆሲ ኢን ዘ ሃውስ ከተዋቂ ዘፋኝ ወስዶ እንዳልቲስ ሰርቶ ያቃል። ነገር ግን ትዝብት ከንዳልክ ጋር አቀረብከው ኢትዮጵያ ገንዘብ ኖሮ ዲሽ ጌስት ቻናል ማጥቀያየር ሆነ ይሄን ለማየት ተገደዳለህ። አንድ ቪዲዮ በፌስቡክ ገጽ ላይ ተላከና እጻን ልጅ ነው የትዝብ ፕሮግራምን ያያየ ነው እኔ ስመጣ ይጫዋል እኔ ሴት ያጠብጭብኝ እረዳዋለሁ። ሰላም አገሪጆች ኤትሲ ቦይ ናቲ ኤንድ አቃለው ዩኖ ሁለት አመት እንደሆነኝ እዚ ቻናል ላይ ከመጣው ኤንድ ለምን ጠፋው ምክንያቱ ምንድነው ወደሚለው ረጅም ታሪክ ከመንገባ ቀጥታ ወደ ቪዲዮ ገብተን ምናልባት ሌላ ጊዜ የጠፋንበትን ምክንያት ብናወራ ይሻላል በማለት ወደ ዛሬው እንግዳችን ቀጥታ እንግባ። ዛሬ በጣም ስፔሻል ጋስት አለ። ይህ ስፔሻል ጋስታችን ከሌሎች እንግዶቻችን ለየት የሚያደርገው ለዘመናት ብዙዎቹን አርቲስቶች ታዝቧል። እናቱ ለኮንዶሚኒየም የሚዘፈን ነው። እኔ እኮ ዝፈኝ ብለዋት ነው እቺ ልጅ። ለዘመናት የብዙ ታዋቂ ሰዎች ህይወት ላይ አስተያየት ሰጥቷል፣ ሞድ ይዟል። ለምንድነው ለግጥሙ ማትጨነቁት? ይቅርታ አድርጉልኝና ሙዚቀኞቻችን እንግኝኝኝኝ ምን ነገር ይበዛኝኝኝኝ ያለው ነገር ይበዛዋል። እኝ ነገር ግን እንግዳችንን ይሄን ሁሉ በሚያደርገበት ጊዜ እሱን የታዘበውም የገመገመውም የመነጠረውም አንድም ሰው የለም። So without being said ከዚህ በኋላ ምለው ገብታችኋል። ታዋቂውን ታዛቢውን ሞድ ያዥውን እንዳልክ ራሱን ዛሬ እንገመግመዋለን። So ድንገት እንዳልካችንን ካላወቃችሁት እንዳልካችን በዮሴፍ ቲቪ ትዝብት ከእንዳልክ ጋር የሚል ፕሮግራም አለው። ዮሴፍ ቲቪን ደግሞ ካላወቃችሁት መጀመሪያ ጆሲ ኢን ዘ ሃውስ ዘፈን ነበር። ጆሲ ኢን ዘ ሃውስ ሾው ሆነ፣ ከዛ ጄቲቪ ሆኖ ቲቪ ሆነ። ቀጣይ ምን እንደሚሆን አብረን እናያለን። ኤኒዌይ እንዳልካችን በጄቲቪ ላይ የተለያዩ አርቲስቶችን ይገመግማል፣ ይታዘባል፣ ሙድ ይዛል። which is like እኔ እዚ ዩቲዩብ ላይ ማደርገው ነገር እንዳልካችን በቲቪ ደረጃ ይሰራዋል ማለት ነው። ነገር ግን ልዩነታችንን ለማወቅ ብዙ ደቂቃ እንኳን አይፈጅም። የእንዳልክ ሾ ሲጀምር ገራሚ ኢንትሮ አለው። አይ ዊሽ አይ ሃድ ዚስ ኢንትሮ ኢትስ ላይክ ለኔ ድሪም ነው። ቆማለ ቴክስት ይመጣል ያልፋል፣ ቴክስት ይመጣል ያልፋል፣ መቃስት ቆርጣለ ምናምን ነገር። That's like my dream. I wish I had that. So የእንዳልካችንን ሾው ከሌሎች ሾዎች ለየት የሚያደርገው እንዳልክዬ በየሾው መሃል የሚዘፍናት ነገር ነው። እና ላይክ የሚዘፍናት ነገር ስል it's not like አጭር ላላላ ታታታ ብሎ እየቀለደ የሚያልፈው። እንዳልካችን አንድ ሙሉ ዘፈን አውጥቶ ሙሉ ደቂቃውን እያስመሰለ ቲቪ ላይ የሚዘፍን ጀግና ነው። እና ያሰባችሁ ይሆናል ይሄማ ናቲ አጭር ነው ላይክ እንደዚህ ቀለዶ ወደ ሌላ ርዕስ ይገባል። ኖ ኖ ኖ ኖ ሙሉ ዘፈኑ ቲቪ ላይ ጨውቷል። ወሮድ ብናረግም አለ አኔ ችግር የለብኝም ላይክ ነው ሰው የሚወደውን ዘፈን እየሰማ ቢዘፍን ቢዝናና። ነገር ግን እዚህ ጋር ምናወራው ስለ ቲቪ ነው። እንዳልክ እዚህ ጋር የሚያረጋውን ላይክ ቤተ ብቻውን ልታረጋው ትችላለህ ቢኮዝ ማንንም አያየህም። እንዳልክ እዚህ ጋር የሚያረጋውን ኢንስታግራም ላይ ልታረግ ትችላለህ ቢኮዝ ቶሎ ያልቃል እና ሰዎች ብዙ አይረበሹበትም። ነገር ግን አንድ ሙሉ ዘፈን ላይቭ የሚተላለፍ ቴሌቪዥን ጣቢያ ላይ ሙሉ ዘፈኑን እየደነሱ እየጨፈሩ መልቀቅ ወይ እኔ ያደረስኩበት ስልጣኔ ሆኖ እኔን ፋል ያረጋኛል ወይ ዮሴፍ ቲቪ አካባቢ ትልቅ ችግር አለ። ደግሞ አለው ትልቅ ችግር አለ። ካም ኦን 6 ደቂቃ እና ከዚህ ሁሉ ይበልጥ ምን እንደሚያሳዝነኝ ታቃላችሁ? ላይ ኢትዮጵያ ገንዘብ ኖሮ ዲሽ ጌስት ቻናል ማጥቀያየር ሆነ ይሄን ለማየት ተገደዳለ። እንዳልክ ሲጨፍር ለማየት ተገደዳለ።
ያሳዝናል። ይሄ ነው የኔ አያቶች ኢትዮጵያ ያያዩት ያሉት አንድ ልጅ ሲጨፈረባቸው። ያሳዝናል። እና ምናልባት ያሰባችሁ ይሆናል ወንድማችን እንዳለ እንደዚህ ሲጨፍር እንደዚህ ሲዘል እንደዚህ ሲዘፈን የተመልካቾቹ ሪአክት ምን ሊሆን እንደሚችል። አሁን የምናየው ጻል ልጅ እንዳልክሾ ሲመጣ ሲያለቅስ ሲጮ ይታያል። ልክ ደግሞ የእንዳልክሾ ጠፍቶ ወደ ሌላ ሾ ሲመጣ ሲያጨበጭብ ይታያል። እረዳዋለሁ። I understand. ለወጡ ቻናሉን አሁን and ልጅዋ አጨበጨበ ማለት ነው። ላይክ እንዳልክ ሲመጣ ጮኸ፣ እንዳልክ ሲሄድ አጨበጨበ። Totally I understand him. ነገር ግን እንዳልክ ስለዚህ ጉዳይ ምን ይላል? I think important ነገር እሱ ይመስለኛል። እንዳልክም እየሳቀ ስለ ጉዳዩ እንደዚህ ብሏል። ልጅ ስልምት ዛ ላይ አረ አንድ ቪዲዮ በፌስቡክ ገጽ ላይ ተላከና ህፃን ልጅ ነው የትዝብ ፕሮግራምን ያያየነው እኔ ስመጣ ይጫዋል እኔ ሴት ያጠብጭብል እና እንዳልክዬ ይሄ መስኪን ህፃን ልጅ አንተ ስትመጣ የሚጮ ከሆነና አንተ ስትሄድ የሚያጨበጭብ ከሆነ it's not like a positive thing በደስታ እየቆራ የምትናገረው ቲቪ ላይ በጣም የሚያሳዝን እና በጣም የሚያስከፋ ነገር ነው። ቁጭ ብለህ እንድታስብ ሊያደርግ የሚገባ ለምሳሌ እኔን ያየ ልጅ የሚያለቅስ ከሆነና እኔ ሲሄድ የሚያጨበጭብ ከሆነ ያ ልጅ ሆነ ነገር አረጋዋል ወይ በሆነ መንገድ እንዲስቅ ወይ አፎን ዘግቶ እንዲቀመጥ። ግን አንተ እንዳልክዬ እንደ ፖዚቲቭ ነገር ኦ እኔ ስመጣ ልጅ ያለቅሳል ኦ እኔ ሲሄድ ያጨበጭባል ሃሃሃ እንዳልክዬ ቁጭ ብለህ እስቲ አስብበት ትዝብት ከእንዳልክ ጋር ኤኒዌይ እንቀጥል። ሙዚቃ ስሜትም ነው ሞያም ነው። ስለዚህ ሞያው ላይ ደግሞ ክብር ይጠይቅ እንጂ ዝም ተብሎ እንደሚቀለድበት አለ ሞያው። እንዳልክ ዘፈን ሞያ ነው እንደዚህ ዝም ብለህ የሚቀለድበት ነገር አይደለም ብለሃል። አንተ ቲቪ ላይ ስትዘፍን ምን ያረክበት ነው? ሲሪየስ ሆነህበት እየዘፈንክ እንዳይሆን ብቻ እንቀጥል። እሺ ተመልካቾቻችን ቃል በገባውላችሁ መሰረት እዚህ መንግስትን ስቱዲዮ ድረስ ጋብዘናል። ከመንግስት ጋር ጥራ አይነት ቆይታ አድርገናል። መንግስት ሰላም መንግስት አመሰግናለሁ እዚህ ስቱዲዮ ድረስ። እንዳልክዬ አንተ ራስህን ነው በራስ ስቱዲዮ ሱፍ ለብሰ የጋበዝከው? የምን መንግስት ነው የምናወራው? ነገር ግን ራስን በራስን ቻናል መጋበዝ ለዮሴፍ ቲቪ ሰዎች አዲስ ነገር አይደለም። ምክንያቱም ጆሴ በራሱ ቲቪ ቻናል ራሱ በቀጠራቸው ጋዜጠኞች ስለ ራሱ ኢንተርቪው ተደርጎ የራሱ ሙዚቃ በራሱ ቲቪ ቻናል ጋብዟል። I know mind blowing right? አላቀም መቼ ኦኬ መሆን እንደተጀመረ። ላይክህን በራስ ቲቪ ቻናል ራስ በቀጠራቸው ጋዜጠኞች ስለ ራሱ ኢንተርቪው ተደርገ የራስን ሙዚቃ መጋበዝ አሚኑነት ምን እንደነጋገር ከተባለ ላይክ አሁን ያልኩት ነገር ራሱ ትዝብት ሆኖ ትዝብት ከእንዳልክ ጋር በጂቲቪ ኢትዮጵያ መቅረብ የለበትም አትሉም? አይኖ እንዳልክ ያንተ ካንተ ራቅ ባሉ ሰዎች መታዘብ እንደምትወድ ነገር ግን ዙሪያህን ዞር ዞር ብለህ ብታይ የምትታዘበው ነገር እንደማይጠፋ። ለምሳሌ ከድሮ ዘፈኖች የተሰረቁ ዘፈኖች ብለህ የሰራኸው ፕሮግራም ነበር እና እዛ ፕሮግራም ላይ ላይክ አርቲስቶች እና ዘፈኖቻቸውን እያመሰል ኦ እነዚህ ኦሪጅናል ናቸው እነዚህ ሰርቀዋል ብለህ ነበር። ሰርቃ ያወራል ንገኛው ሙዚቃም ይሰርቃል ሙዚቃ ስምንት እዛ ላይ እስቲ ሙዚቃ ልጋብዛችሁ። የተሰረቀ ዘፈን ደስ ይለኛል በመጀመሪያ አሁን ያየነው ማቺንግ የመስረቅንም የመውሰድንም ነገር ያሳየንም ቢኮዝ እነዚህ ሁለት ልጆች እያደረጉ ያሉት አንድ ተዋቂ ዘፈን እራት ግብዣ በሚመስል መድረክ ላይ ለአንድ ለ15 ወይ ለ20 ሰዎች የተጫወቱት ነገር ነው። It's not like አሳተመው የራሳችን ነው ወይም ቪዲዮ ሙዚክ ቪዲዮ ሰርቶ አለቀቁበትም። It's just like አንድ እራት ግብዣ የሚመስል ነገር ላይ የተጫወቱት ነገር ነው። ልክ አንተ የሰው ሙዚቃ ቴሌቪዥን ቻናል ላይ እንደምትጫወተው ማለት ነው። ሶ ያ ማለት አንተ ሰረክ ማለት ነው ትዝብት ከእንዳልክ ጋር? ፕላስ ስለ ዘፈን መሰራረቅ ካወራን ያንተው አለቃ ጆሲ ኢን ዘ ሃውስ ከታዋቂ ዘፋኝ ወስዶ እንዳዲስ ሰርቶ ያውቃል። ነገር ግን ትዝብት ከእንዳልክ ጋር አላቀረብከውም። እንዳልክዬ እረስተኸው ነው ወይስ
እንድትረሳ ነግረውህ ነው። ለማንኛውም ጆሲ መጀመሪያ ፍቅር የሚለው ዘፈን ከተዋቂ አርቲስት ይወሰደው ነው። ነገር ግን ትዝብት እንዳለ ያልቀረበም ዘፈኑ ይሄን ይመስላል። ይህን ዘፈን ራሳችሁ ሰርች አድርጋችሁ ልትሰማት ትችላላችሁ። ግን እንደዚህ ነው የሚመስለው ዘፈኑ። ይሄ ዘፈን ይመችኛል ከጆሲ ጋር ምንም አይነት ችግር የለብኝም። ግን ላይክ ትዝብት ብለ ነዛን አርቲስቶች አውጥተ ያንታ ለቃ ዘሴም ነገር አርጎ አለም አቅረበ ትንሽ ይገርማል። በስተመጨረሻም እንዳልክ በቀርብ በለቀቀው ቪዲዮ ላይ አንድ አርቲስትን ድምጿን ግጥሟን ሲተችት አይተናል። እድሌ ሆነና ልቤ ባዳመጥኩኝ ያጣሁትን ፍቅር ባንተ አገኘሁኝ የሚል ነገር ያለው ነገር ይዘዋል። ላይክ አም ኖት ሴይንግ የዚች ልጅ ድምጽ በጣም ገራሚ ነው። ነገር ግን ይሄን ዳልክንም ድምጽ ከታዋቂ አርቲስቶቹ ዘፈን ዝቅ አርገን ብንሰማው አይ ዶንት ቲንክ ሶ ከሱ የተለየ ይሆናል ብዬ ሜቢ ሊብስ ይችላል እንጂ አሚን ይሄን ዘፈን ላይክ ያስቴሪን ድምጽ አጥፈተ የሱን ብቻ ብትሰማው እውነት ከልጅቱ የተሻለ ነው የሚሆነው ብላችሁ ነው የምታስቡት? እንደዛ ብላችሁ ነው የምታስቡት? እኔ ግን አይመስለኝም። ኤኒዌይስ ጋይስ የዛሬው ቪዲዮ ይሄን ይመስል ነበር። እንዳልክ ይሄን ያየው ከሆነ ካንተ ጋር ምንም አይነት ችግር የለኝም። ባለበት ቦታ ይመች። ጆሲን ዛውስ ባለበት ቦታ ይመች። አይ ዶንት ኖ ዩ ጋይስ ይመቻችሁ ባላችሁበት። በሚቀጥለው ሳምንት ቪሎግ የምሰራ ይሆናል። የማረገውም ዝም ብሎ ቪሎግ አይነት አይደለም። ማን ፋይናሊ የናንተ ወንድም ይመረቃል። ሶ በቪሎግ የማሳያችሁ ይሆናል ማለት ነው። በሚቀጥለው ሳምንት በሌላ ቪዲዮ በሌላ ቪሎግ እስከማገኛችሁ ይመቻችሁ። ትዝብት ከእንዳልክ ጋር ትዝብት ቻው።